እንደምን ቆያችሁ? በፍቅሩ ይችን ቀን ይሰራልን ያባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። በቤተክርስቲያን ተሰብስበን ሃይማኖታችን እየተበቀን ይችን ቀን እንድንገናኝባት የሰራልን ያባቶቻችን አምላክ አሁንም ስለማይነገር ስጦታው ስሙ የተመሰገነ ይሁን። የወንድሞቼ አገልግሎትና ዝማሬው ናፍቆኝ ነው የመጣሁት። ከተጋበዝኩኝ ለመታዘዝ አገለግላለሁ። ሊቀ መዘምራን ዲያቆን ቴዎድሮስ በዘመረበት እኔ እንዳላበላሽበት እየፈራሁ ለመታዘዝ ግን የኔ ዝማሬዎች የምታስታውሷቸው ከሆነ ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናንም ላቅርብ ስለ ስሙ ክብር። ልቤ በእግዚአብሔር ጸና ባክኛለሁና የመሳሰሉትን ዝማሬዎች ሰዓቱን ለተጠን መጠን እንዘምራለን። የእመቤታችን ፍቅሯ የቅዱሳን ጸሎት የአባቶቻችን በረከት አይለየን። እመቤታችንን ነው የምናመሰግናት። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም ማርያም ድንግል ለቤተ ክርስቲያን
የገሪ ድንግል ማርያም ለቤተ ክርስቲያን አሳስቢ ድንግል ማርያም ለመላው ዓለም አሜን። አምላክ ለቤተ ክርስቲያን ሰላም ለዓለም ሰላም ታሰጥልን አሜን በሉ። አማላጅነቷ አይለየን። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር ምስጋናን ምላቅረብ ስለ ስሙ ክብር። ወደ ማደሪያው ገብቼ ምስጋናን ምላቅረብ ስለ ስሙ ክብር። ወደ ማደሪያው ገብቼ ቱ ቱቼ ዘርግቼ እልልታ
Get out of here.